ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም? እግዚአብሔር ይመስገን፣ ያው እኛ ደህና ነን፣ ባለንበት ተመስገን ማለት ነው። ያው ስለ ሁሉም ነገር እንዴት ናችሁ? ሁሉ ሰላም ነው? ሁሉ ተማም አለን? ቢደብረንም ቢከፋንም የሀገራችን ነገር ቢያስለቅሰንም ተመስገን ማለት ነው። ስለ ሁሉም ነገር ማመስገን ነው። ሁሉ ሰላም ነው። እናንተ እንዴት ናችሁ? ትንሽ ዛሬ መለስ ብሎልኛል። ከትናንትና ወዲያ እያለቀስኩ ነበር ቪዲዮ ሰራሁት። በጣም ያስለቀሰኝም ነገር ስለነበረ ነው። ምንም ማድረግ አልችልም። ኢትዮጵያ እንደዚህ ስትሆን ስታይ በጣም ልብ ይነካል፣ ያማል። ዛሬ የቪዲዮ ስራውት ለወንድማችን ጃፋር ነው። ጃፋር በጣም ትልቅ ሰው ነው። በጣም ትልቅ ጀግና። የእውነት ዛሬ ብትመታም ለሀገር ነው የተመታው። ዛሬ ምንም ነገር ብትደረግ ለሀገር ነው። ይህ አንተን የመቱ ኢትዮጵያውያን አይደሉም፣ የሌላ ሀገሮች ሴራ ነው። ስለ ኢትዮጵያ መልካም ነገር፣ ስለ ኦሮሚያ፣ ስለ አንድነት፣ ህብረት የሚሰብኩ ሰዎችን በየቦታው እየተወገሩ ነው። በየቦታው መጥፎ ነገር እየደረሰባቸው ናቸው። አንተ ግን እኔ ሌላ ጊዜ ሳስብ ቀልደኛ፣ ፌዘኛ የሆነ በቃ ምናምን ነገር ነበር አድርጌ ማስብ። ነገር ግን ቁም ነገር ላይ ያደረከው ነገር ከማንም በላይ ነው። እኔ አንተ እንደዚህ አይነት ነገር ትሰጣለህ ብዬ ወይም እንደዚህ አንዱ ሆኖ ብለህ ትላለህ ብዬ አንድም አልጠበቅኩም ነበረ። የእውነት ማለት ነው። ሌላ ነገር ነበር የምጠብቅ የነበረው፣ እንደ ቀልድ ነበር። ግን ያደረከው ነገር እጅግ በጣም ጀግና ነህ። የእውነት ለኢትዮጵያ አንድነት ዋጋ ከፍለሃል። ለኢትዮጵያ አንድነት ነው ብትመታም፣ ዛሬ ሆስፒታል ብተኛም ማለት ነው። አንተ ጀግና ነህ፣ ጎበዝ ነህ። የእውነቴን ነው። ከአንተ ያልጠበቅኩት ነገር ነው። የሀጫሉ ገዳይ ኦሮሚያም ይሁን ማንንም ይሁን እስኪጣራ ድረስ ለህግ እስኪቀር ድረስ እኛ መገዳደል የለብንም። እኛ በዚች በአንድ ሀገር መዋደድ አለብን ብለህ ስለ ቆንክ ነው የተመታው። ጀግና ነህ፣ የጀግናም ጀግና ነህ። እጅግ ጎበዝ ነህ። የእውነት ለሀገር ሰላም ለፍተሃል። ብትመታም ምንም ማለት አይደለም፣ እግዚአብሔር መልካም ነው። በጣም ጀግና ነህ። በሁለተኛ ደረጃ ደግሞ ይህ ተራ ዝም ብሎ ዝባዝንኪ ወሬ የምትፖስቱ ዝባዝንኪ፣ ትልቅ መረጃ ላይ ዝባዝንኪ ነገር አትፖስቱ። እና አዳኙ ካሜራ እነ ሚኪሾ ምናምን ብዙ አላችሁ። በቃ እንዴት ሰው ለብር ብሎ ተራ ዝም ብሎ የውሸት ወሬ አምጥቶ አባ እየተገደበች ብሎ ቪዲዮ ቀርጾ እንዴት ይፖሰታል? እነዚህ የውሸት መሪዎች ናቸው አገርን ትርምስምስ የሚያደርጉት ማለት ነው። ቀጥታ ላይቭ ቪው ብላችሁን ማለት ነው ቪዲዮ እየለቀቃችሁልን ነበረ። የማይሆን ነገር አታድርጉ። የሚሆነውን እስቲ መረጃ ሰብስቡ። ለዩቲዩብ ለብር ብላችሁ የሆነ ነገር ሌላ ነገር፣ ይሄ ነው አገራችንን ብጥብጥ እያደረገችው ያለችው፣ አገራችንን ትርምስምስ እያደረገችው ያለችው። እንደናንተ አይነት የተሳሳተ ወሬ፣ የተሳሳተ መረጃ፣ የተሳሳተ ነገር ከየት ምን መጣ፣ ከየት ምን ተገኘ? የዛሬ 4 ዓመት ግልገል ግቢ ቁጥር 3 ዩቲዩብ ላይ ገብታችሁ ቁጥር 4 ግልገል ግቢ ቁጥር 2 የዛሬ 4-5 ዓመት የቪዲዮ የተለቀቀ ግን ዛሬ እንደ አዲስ አባይ እየተገነባች ነው፣ አባይ ውሃ መሙሌት ተጀምሯል፣ ላይቭ ቀጥታ ዩ ብሎ ቪዲዮ መፖሰት። እንደዚህ አይነት ወሬዎች ናቸው እባክህ አገራችን ትርምስምስ የሚያወጣቸው። ፌስቡክ ላይ እየተቀባበሉ እሺ መፖሰት፣ ምንም ተጨባጭ መረጃ የለም። ኬት ምን መጣም እንኳን የምንለው ነገር የለም። የውሸት ወሬዎች አታናፍሱ፣ የእውነት እውነቱን አውሩ፣ መልካምነትን ስበኩ። ሚዲያዎች ለመልካምነት ተጠቀሟቸው፣ ለወሬ ለዩቲዩብ ለብር ብቻ አታስቡ። እውነት ማዳም እያንዳንድሽ ሁልሽንም ብር እያሰብሽ ነው። በቃ ብር እና ብር አታስቡ። ከብር ይበልጥ ሚዲያ ለምን ልጠቀመው? ምን ቁም ነገር ልስራበት? ይሄ ነገር ምንድን ነው? ይሄ መረጃ ምንድን ነው ብለን እናቀባብል። መልካም ጊዜ ይሆንላችሁ።